ነው እኔ አምባ ላይ ሆነች ያለሽ ሴትዮ ያየ ሲመጣ እኔ ማለት በጣም በቀን እንደማይካሰብ በቃ ያን ነገር ኦኬ ከን 28000 ሰዎች ፖርን ያዩ ነው በእያንዳንዱ ሰከንድ ሶ ሴክሹአሊ አክቲቭ የነበሩ ሰዎች ማለት ሲንግል ሆኖ ምንም አይነት ኤክስፒሪየንስ የሌለው ሰው ከሆነ ስለ ሴክስ ኦር ደሞ ስለ ወሲብ ነፃ ሆኖ የሚያወራ ሶሳይቲ ውስጥ አላደግንም ያ ሁላችንም ረፉ ምን እንዳታስቡ እንደ ማሰብ ራሱ ኃጢያት ይመልሰዋል አዎ አይ ማለት ራሱ ገገሏል ጉዳይ ማለት ራሱን በራሱ ኢንጆይ ያደረገ ያ አይ ሚን ይሻ ፓርትነር ሲመጣ ክሬቭ የሚያደርጉት ሴክስ ነው በቃ የሚሏቸው በሴክስ ቢዚ ነው ስለዚህ ያ ቢካዝ ፖርኖ ዴፍኖታል ጭንቅላታቸውን ገባሽ ዴፍኖታል እና ታብልቻ ታባል ኪላት ነው አይደለም እንዴት አርኬ ልጅ ያሳመኝ ያስገባት ነው በቃ all he thinks about boyfriend ፍቅረኛ ኖሮኝ ወር አጋር ኖሮኝ ፖርን የሚያይ ከሆነ ነው ቺቲንግ ነው ብዬ ነው ማስበው ከዛም ኮንሰፕት ነው ከሌላም ሳይድ ስናየው እንዴ ልበልሽ ይሄ ዳ ማለት ኢቭን በኦሬዲ ፐርፎርማንስ ውስጥ ተገብተው እያረጉ ነው ማለት እዛ ፕሮሰስ ላይ ሆነው ራሱ የሚያስበው ድርጊቱ ላይ ቪዲዮ አለ በቃ ያችን ቪዲዮ እያሰበው ያ ብዙ ግን ምንድነው አብዛኛውን ስታየው ለሴት ራሱ ዲግሪ ዲ ማለት ይሄ ሴትን በሚያከብር መልኩ አይደለም አይደል አብዛኛው ምን ጥያቄ አለ የሆነ ማለት በጥፊ ሲላት ፍታፋት ትይገረት ማለት ይሄ ፍቅር አይደለም ሃይ እንዴት ናችሁ ሰላም ቢቆያችሁን እንዴት ሰነበታችሁ ዛሬ በጣም ፖት የሆነ ነገር ይዘን እየመጣ ነው ፖት ግን ከዛ በፊት እንተዋወቃለን ከአዲስ ለማያውቁን እኔ ልዩ ይባላለሁ እኔ ደግሞ ማሂ ይባላለሁ ከዚህ በላይ ለዘለለ ኢንፎርሜሽን ደግሞ ያው ስለ ቪዲዮቻችንን በደንብ ጥዩ ተመለሱ ላይክ አላረጋችሁ ላይክ አድርጉ ሰብስክራይብ ቱ አወር ቻናል ቴንክ ዩ ፎር ዋቺንግ ዳ ሞስት ፕሮባብሊ ዩቲዩብ ከከፈታችሁ ዩቲዩብ ቪዲዮ ታይቶ ምን እንደሚደረግ ታውቃላችሁ ለዛ ፕሮሰሱ ማን ተቀጥሉ እኛ መለመኑና ቆመን እዚህ ጋር ወሬው አንገብጋቢ ስለሆነ አሚገም ቶፒክ ሚገም ቶፒክ ለበለው አይደለ ጥሩ የወሲብ ፊልም ጥሩ ነው ወይስ መጥፎ ነው ማለትም ህይወታችን ላይ ጥሩ ግባት ነው ያለው መጥፎ ግባት የትኛው መወሰን ይቻላል ጥሩ ነው መጥፎ ነው ብለን ይስ ሳይድ እንዴ የሀበሻ ካልቸር ላይ ብዙ አረ እኔ አላይም አይነት ነገር ሚል ነገር አለ ባይ ዘ ዌይ ላይክ አዚጋ ሪል ካስታት ከቁጥሮቹ ብንጀምር ሶ ኤቭሪ በእያንዳንዱ ሰከንድ 28000 ሰዎች ፖርን ያዩ ነው በእያንዳንዱ ሰከንድ $3000 ስፔንድ ይደረጋል እስቲ አቁም በሉልኝ አቁራፉ አጂ ሶ 88% ሳጣፋቢ 88% ሲኖቹ what is it called aggressive ናቸው like ትክክለኛ አልሆኑ የለም so porn የሚታየው more ከተማ ውስጥ ነው ከገጠር ይልቅ ምንም ጥያቄ የለው and 15 እስከ 24 ገጠር ማይኖርታል ነው ከ15 እስከ 24 age ያለውን ሰው ነው more porn ላይ focus የሚያደርገው ማለት ነው so ይሄ ትክክለኛ ስታት ነው ስለዚህ ቪዲዮን ከመጀመራችን ስለ ጥቅሙና ስለ መጥፎነቱ ሳናወራ በፊት ታያላችሁ ሁሉ ሰው ያያል ኦልሞስት ኢንተርኔት አክሰስ ያለው ሰው በሙሉ ያያል ስለዚህ እሱን ተማምነን ወደ አታችሉ ይመለከታል ስለዚህ ይመለከታቸዋልም ይጠቅማቸዋል ኤግዛክትሊ ስለዚህ ወደ ሁለት እንክፈለውና መጀመሪያ ጥሩ ነው መጥፎ ነው ሳንል ማለት ያው ኢስ ፖርኖግራፊ ማለት ፖርኖግራፊ ነው ይባላል ፖርን ምን ሊቀላል አላ አዎ እና ጥሩ ነው ብዬሽ ጠይቅሽ መጀመሪያ ኦኬ ምንድን ምን ላይ ነኝ እኔ ታያለሽ ማን ነው እየጠየቀኝ ያለው ያ ብለሽ ማን ስታለሽ ያለ ለሲንግል ሰው ነው ወይስ ሪሌሽንሺፕ ፍቅረኛ ላላቸው ሰዎች ነው ወይ ምን ጠይቀው እንላለን ያ ሲንግሎች ላይ እንምጣና ወደ ሪሌሽንሺፑ ደግሞ በደንብ እንገባበታለን እሺ ሲንግሎች ላይ ምን ታያለሽ አጂ አሁን ሲንግሎች ላይ ካልሽኝ ማለት ነው ብዙ የሰብሰብኳቸው ዳታዎች አሉ አው ነው ስንሰጋ ቀለል ማለት ሪሰርች የሚለው እንዲ ነው ብለን እንትን ብለን ያ አናላይዘር ከን በራሳችን ቋንቋ እንትን ብለናል አንደኛው ምንድነው እንትን ነው ማለት ለሲንግሎች ለኔ አንደርስታንድ ነው ያስባለሁ ማለት ልረዳው ይችላል ልክ ነው ሳይሆን ልረዳው ይችላል ያ ስፔሻሊ ደግሞ ሴክሹአሊ አክቲቭ የነበሩ ሰዎች ማለት ሲንግል ሆኖ ምንም አይነት ኤክስፒሪየንስ የሌለው ሰው ከሆነ ጥቅም የለውም ማለትም ያላስም ግን
ከዛ በፊት ሪሌሽንሺፕ ውስጥ ከነበረሽ አክቲቭ ከነበረ ሴክሹዋል ላይፉ ላይ እና ሆም ህይወት ውስጥ ፓርትነር ከሌለ ምርጫ የለው። ያ ምክንያት ኦነስሊ ፕሪፈራብልም ነው ሚቪ ያለሽ ምን አይታም ወላ ማይታም ናይስ አብዛሩ ማረግ ይችላል። ሁለተኛ ደግሞ ምንድነው ይሄ ስለ ሴክስ ኦር ደግሞ ስለ ወሲብ ነፃ ሆኖ የሚያወራ ሶሳይቲ ውስጥ አላደግንም። ያ ሁላችንም ረፉ ምን ዳታስቡ እንደ ማሰቡ ራሱ ኃጢያት አይነት ነገር ነው የሚባለው። እንዴት ተወለድሽ ብልሽ አትመልሽ። ያ ብዙ ነገር አናቀ ግልጾነን አናራ ሲያረጉ ተያፍሩ እንዴም ሲሉ ተያፍሩ ተያፍራሉ። እንደዛ ነገሮች ላይ ኦፕን ሆኖ የሚያወራ ማህበረሰብ ስላልተቀረጸ ጥያቄው ሲፈጠርብን ወደ እንደዚህ ወደ ሳይቶች ነው ምንገፋው ምንገፋው። ሶ አንዳንዴ ያው ለማያቅሰው የውቀት ምንጭ ነው ለዛ ነው ዊ አንደርስታንድ አይ ጌስ። አው ሌላኛው ደግሞ እንትን ማለትም ይሄ ከሚኒንግለስ ትርጉም ከሌላቸው እዚህ እዛ እዚህ እዛም ከሚከሰከስ ይመለሰዋል። አው አይ ማለት ራሱ ገገሏል ጉዳይ ማለት ራሱን በራሱ ኢንጆይ ያደረገ ያ አይ ሚን ይሻላል ስልሽ ማልቲፕል sexual partners ዚም ዛም ዚም ዛ ላይክ ከሚሆን it's weird ግን understandable ነው አይገስ ይሻላል ወጪስ ማልጎደኒ ያላ ማውቅ እነዚህ በነዚህ ኬዞች ምክንያት ለሲንግል ሰው አይገስ እናረጋለን እንላለን ግን ወደ መጥፎ ወደ መጥፎ ኢምፓክቶቹ ስንመጣ ግን ለሲንግል ሰዎች ያ በጣም ብዙ ከባሮች ነገሮች አሉ። ማለትም አሁን ለምሳሌ ሰው ፓርትነር ሲመጣ ክሬቭ የሚያደርጉት ሴክስ ነው። በቃ ምሯቸው በሴክስ ቢዚ ነው ስለዚህ ያ ቢካዝ ፖርኖ ደፍኖታል ጭንቅላታቸውን ገባሽ ደፍኖታልና በቃ ሰው ሲመጣ ይሄ አፍቅንትን የለም ተግባብተን ባታ ብልቻ ታባል ኪላት ነው አይደል እንዴት አርኬ ልጅ ያሳመኝ ያስገባት ነው በቃ all he thinks about is sex. Yeah. But, yeah, by the way, he's in the law. When do you say? Just let, yeah. Then you say, Mikael, no, su bilo maura, so let's say, su. Su, yeah, let me know. And you say, su, I'll give you a while. Leila. Leila, Leila, Leila. Yeah, let's say, Leila. Leila, I'm going to talk about productivity. Productivity is in the law. Because he, I'm going to talk about it. ብዙ ህይወት አክቲቪቲዎቹ ላይ ፕሮዳክቲቪቲነቱ ይቀንሳል አትራፊነቱ ማለት ነው። ለምሳሌ ምክንያቱም አዴን ኦፍ ዘ ዴይ ሱስ ነው አይደለ ሱስ ነው በቃ በጣም በጣም ትንሽ መስመር ነው ዲፈረንስ ያለው ጀስት ፖርን ዝም ብሎ ማየትና አዲክትድ ላይክ ሱስ ከመያዝ። ምክንያቱም ፖርን ኢዝ ላይክ ስኳር ነው የሚባለው ላይክ በጣም ኢዚሊ እንትን መሆን ይችላል አዲክቲቭ ነው ይሄ ተፈጥሮ ከተፈጥሮ ውጪ የሆነ ነገር አለ ተፈጥሮን ነው ጨራሽ በስክሪን እያገኘን ያለውና አስባችሁ ወሬ አሚራችሁ ስለ ነገር ነው ስክሪን ላይ ሲደገም በቃ አዲክቲቭ ነው ሶ ያ ሱስ ውስጥ የመግባት እንትናችን በጣም ሃይ ነው። ለዛ አዲክት ሱስ እስከሆነ ድረስ ፕሮዳክቲቪቲው ማለትም በቀን በለተለት ህይወት ኑሮ ላይ ይፈልጋል አሳ ያ ግድ ነው እንዴት ነው የሚገፋው ነውና ብዙ ነገር ላይ ስራ አለም ላይ ማህበራዊ ህይወቱ ላይ ስፔሻሊ ከተቃራኒ ጾታ ጋር ያለው ኢንተራክሽን ላይ ኢትስ ጋና ቢ በጣም ከባድ ነው የሚሆነው ከባድ በጣም ይሄ ከባዱ ነገር ነው። ሌላኛው ደግሞ በቃ ማለት ከዚህ በላይ ያቆታል ተጎርቷል ሞስ ፕሮባብሊ ሲንግሎቹ አይ ኖ ኦኬ ያ ወደ ሪሌሽንሺፕ እኔ አይ ዶንት ሉክ አይደለችም ልትሉን ትችላችሁ ኦር ዋቴቨር አይ ዶንት ኬር እኔ ቦይፍሬንድ ፍቅረኛ ኖሮኝ ኦር አጋር ኖሮኝ ፖርን የማይከሆነ እኔ ቺቲንግ ነው ብዬ ነው የማስበው። ከዛ ኮንሰፕት ላይክ ማለት እንዴት ነው ታውቃለሽ ላይክ ኦልሬዲ ፓርትነሩ ጋር መጥቶ ሊያገኘው የሚገባውን እርካታ እያገኘው ነው። ሶ የሱ አስፈልጋግነት ያንቺ አስፈልጋግነት ምኑ ጋር ነው? ኦልሬዲ እየተደሰተ ነው የሰውዬ ፕላስ ላይክ በቃ ማለት ይሄ ቺቲንግ ነው የሚለው ለምንድን ነው ታውቂያለሽ ቺቲንግ አንቺ ፍቅረኛሽ ሌላ ሴት ጋር ሲሄድብሽ በመሃላችሁ ያለውን ኢንቲሜሲያችሁን ፍቅራችሁን ያጠፋዋላ። ፖርንም እንደዛ ነው ማለት ይሄ ሰውዬ ኦልሬዲ ስክሪን ላይ ሄዶ ልቡን ሐሳቡን አቴንሽኑን ስልኩ ላይ ወይ ቲቪው ላይ በቃ አቴንሽኑን በሙሉ ሰጥቷልና አንቺ ጋር መጥቶ ምን ድረም ይሰጥሽ like there is this medically erectile dysfunction ማም ይባል ነገር አለ I don't know በአማርኛ ምን እንደሚባል ግን so like ይሄ ሰው ኦልሬዲ ሴክሹአሊ ፐርፎርም አርጎ ነው የመጣው ሳምዌር ስክሪን ይያየ አንቺ ጋር መጥቶ ምን ያክል ፍቅር ይሰጥሻል ምን ያክል ኢንቲመሲ ምን ያክል ዴዲኬሽን ምን ያክል ነገሩን ይሰጥሻል እሱን አይደለ? አዎ አዎ ልዩ ያስፈራራሽ ተረክ አሃ እጄ ይቅርታ ተወራጨ እሺ ቀጥይ ያ ለከነሽ አዎ ከሌላም ሳይድ ስናየው
እንዴ ልበልሽ ይሄ ዳ ማለት ኢቨን በኦሬዲ ፐርፎርማንስ ውስጥ ገብተው እያረጉ ነው ማለት እዛ ፕሮሰስ ላይ ሆነው ራሱ የሚያስበው ድርጊቱ ላይ ቪዲዮ አለ ወቀያችን ቪዲዮ ያሳየው ኮንት ያ ሰባይ ደም ነው ለኔ እንዴት ኢንሳልቲንግ እንደሆነ አስብ። ለሱም ተመሳሳይ ሴቷም ስትሆን ለወንዱ ደግሞ እንዴት ስድብ እንደሆነ አስብ። እዚህ ጋር ፍቅር አጋርሽ ነው ሜኪንግ ላቭ ነው አይደለ? ፍቅር ነው ሼር ያረክሻለሽ፣ ኤነርጂ ነው ሼር ያረክሻለሽ አስብ። እና ያ ሰው በድን አካል ነው እንደሚፈልገው አይምሮ ውስጥ ከሌላ ነገር ጋር ነው ከሌላ ሴት ጋር ነው ያደረጋለሁ ማሞ ያለኝ እንጂ የእውነት ከኔ ጋር ፍቅር እየሰራ አይደለም ያ ሰው ማለት በዚህ ላይክ ከትናንትና ከጓደኛዬ ጋር እንደዚህ አይነት ቶፒክ አንስተን ላይክ ምን ታስባለህ ምናምን ብዬ ጠይቄው ምና ላይክ ሴክስ ማለት ኤነርጂ ሼር መደራረግ ዳትስ ዋይ ላይክ ከውሸታም ጋር ሴክስ ታደርጊ ውሸታም ያ መንፈስ የሚጎናጸፍሽ የለም ሶ ላይክ ኤነርጂ ሼር እያደረግሽ ከሆነ ፖርን አይተሽ ላይክ የምትሄጂ ከሆነ ፖርን ስታንጅ ሴቷን ነው የምታየው ወንዱም ሳይ በሱ ቦታ በሆንኩ ነው የሚለው so which means አንቺ ልክ ፓርትነርሽ ጋር ኦር አጋርሽ ጋር ልክ ስትሄጂ ያንን ኤነርጂ ነው ይዘሽ የምትሄጂ so ማህሌት ምን ያስደስታታል የሚለውን ነገር ሳይሆን ፊልሙ ላይ ያቺ ሴትዮ የደስታ የምታሳያቸው አክሽን የምታወጣቸው ድምጾች የለም ያ ነው ለአንቺ ደስታ ይመስልሽ ከዛ ጋር ያንን ኤነርጂ ነው ይዘሽ የምትሄጂ ነው ያለኝና like actually አንቺ ሳትስፋይ የሚያደርግሽን ነገር ሳይሆን የመሰለሽን ነው so performance ነው ስለዛ ለፓርትነርሽፕ እርካታው ይቀነሰ ነው ያ እንደዛ ነው ያለኝና ዘክ እንደዛ ማስብ ያላቀ ከዚህ ሲቀጥል ደግሞ በነገርሽ ላይ አብዛኛውን ቪዲዮ ማለት ያው አትታዘቡ ይሄን ሾ ለመስራት ብዙ ዳታም ዘብዘብ ስለነበረ ያ ብዙ ግን ምንድነው አብዛኛውን ስታዩ ለሴት ራሱ ዲግሬዲ ማለት ይሄ ሴትን በሚያከብር መልኩ አይደለም አይደል አብዛኛው ምን ጥያቄ አለ የሆነ ማለት በጥፊ ሲላት ፍታውባት ትይገረት ማለት ይሄ ፍቅር አይደለም ማየው አኒማል የሆነ ነገር እንስሳ አይነ እንስሳዎች የሚያረጉት ነገር ነው ማለት ነው ያ ራሱ ልክ አይደለም ይሄ ለሚያስቀምጠው ሜንታሊቲ ራሱ ልክ አይደለም ያ አቢዩዝ እንዴ ብዙ ነገር ነው እንትን የሚለው እና ደግሞ ላይክ አይተሽ ከሆነ ላይክ ብዙ ትዳር ላይ ያሉ ሴቶች ላይ ዳታ ላይ ስናይ ባለቤታቸው ኦሬ ትዳር አጋራቸው ፖርን በጣም የሚያይ ከሆነ ኦሬዲ ቺት ያደረገ ነው ሰው የሌላ ቦታ ስለሄደ ጭንቅላቱ ፊዚካሊ ሌላ ሴት ጋር ሳይሄድ በፊት አንቺን እየራቀሽ ነው የሚሄደው ለምን ይርቅሻል ፖርን ችግሩ ይሄ ነው ሴክስ ዘ ሪል ሴክስ እና ፖርን ላይ የምታየው ነገር ኮምፕሊትሊ ዲፍረንት ነው ዲፍረንት ነው ብዙ ነገሮች ሪያሊስቲክ አይደሉም አይሆንም ምክንያቱም ላይክ አሁን አንቺ ስራ ውለሽ ደክሞሽ ትመጫለሽ እሱ ስራ ላይ ተናዶ ደክሞት ደብሮት ይመጣል የሆነ ከዛ በፊት የቤት ስራ ሊኖርብሻል ኦር የሆነ መጨረስ ያለበት ፕሮጀክት ሊኖርሻል ሁሌ ጸጉር ያስተካከለም ሁሌ ሜካፕ ላይ እነዚህ ሰዎች ካት አክሽን እና በየሪካውቲ ሪታች እየተባለ እየተስተካከለ ጸጉሯ ተበጥሮ ነው አልከለኝ ብትኛው ለኤቭሪ አንግል ዲስ ዊመን ኢዝ ፐርፌክት ኦር ሂ ወንድ ፐርፌክት ነው ገባሽ በቃ ሙድ ውስጥ ማተኝበት ታይም ኮንሲደር አይደረግም ላይክ ፖርን ላይ በጣም በጣም ይሄንና እሱ ከዛ ያንን ይዘ ይመጣና ከቤቱ ጋር ኮምፔር ማድረግ ይጀምራል ለሴቷም እንደዛ ያንን ዛት መጣና ከቤቷ ጋር ኮምፔር ማድረግ ይጀምራለች ለምን ያ ስድስት ፓኬት ሲደስ አይ ኖ ይደብራታልና ህይወታቸው ላይ ራሱ በላይፋቸው ራሱ ሳትስፋይ ማለት ብዙ ችግር አለ ገና ገብቷቸዋል ብዙ ላይፍ ብዙ ችግር ይመጣል ይሄም ደግሞ ተጀምሮ በጣም በትዳር የሚቆየት እንትናቸው ራሱ ጥያቄ በጣም ቴንክ ዩ ላይክ ለብዙ ፍቺ ምክንያት የሚሆን ነገር ነው እንደዛ አይነት ማለት ሴክስ ላይ ለመጣጣም የሚለው ነገር ምንም የታወቀ ነው ላይክ ለትዳር መፋታት ለሪሌሽንሺፕ መለያየት ወሳኝ ነገር ነው ፖርን ጨምራችሁበት ደግሞ ኢማጂን ደግሞ ችግሩም እንደሆነ ታውቂያለሽ ላይክ የሆነ ፖርን አይተሽ መተሽ አንቺ ከዛ ከፓርትነርሽ ጋር ሴክስ ያደረግሽ ከዛ ላይክ እዛ የሆነ ሲን ላይ ያሰብሽው ነገር የለም ያ ነገር አት ሰም ፖይንት ሲበላሽ ማለት እይ ያስጠላል ታያለሽ and then next time porn ሳታይ እንኳን ፓርትነርሽ ጋር ልክ ስትሄጂ ወይ ሲሄድ ማለት ነው the last time የደበረሽን ነገር ትይጂና ውይ እንደ last time ደብረኝ ነው and then continuously ደባሪ ታይም ነው ታሳልፊ exactly plus ደግሞ ማለት ይሄ ስሜት ነው አይደለ ማለት ብዙ ነገሮች ማለት ፍቅር አንደኛው በህይወት ላይ ካልኩሌት አርገን ማንገበበት ነገር ነው ፍቅር ማለት ፍቅር ሼር ምታርግበት ደግሞ ብዙ መንገድ አለ አንዱ ደግሞ ይሄ ኢማጂን ይሄን ካልኩሌት ያርክ ስታረግ አሁን ከታሽ ወደ
አሁን ሰማት አሁን እዚህ ጋር እንደዚህ ቆይ ቆይ ስንት ደቂቃ ብለ ቆይ አይ ነው ምንድን ነው ይሄ ላይክ ፐርፎርማንስ ነው የሚሆነው ፐርፎርማንስ ነው እና ላይክ ይሄ ክሊክ ማድረጉ የሚባለው ነገር ያ ነገር ብዙ ነገሮች እና ሌላ ኢማጅንስ ታረጊ ደግሞ አሁን ላይክ ፖርን ላይ ያሉ ሴቶች ወንዶች ፐርፌክት ናቸው ሲያምሩ በቃ ሰውነታቸው ጥራቱ ኤቭሪቲንግ በቃ ሁሉ ነገር ኤቭሪቲንግ ሉክስ ኒው እና አንቺ ራስሽን ሰውነት ታውቂዋለሽ እሱ ነው ማለት እኔ አሁን ባለ የሆነች ያለሽ ሴት ያየ ሲመጣ እኔ ማለት በቀን በቀን እንደማይካሰብ በቃ ያን ነገር ኦኬ ይመቻል ማለት ነው ያንን መሆን አለብኝ የሚለው ፕሬሸር ግዴታ ነው ይመጣል የራስሽ ራስተሽ በቃ ሰውነት ላይ ብቻ ፎከስ አድርገሽ እሷን ሪች ለማድረግ ስትለኝ አትሆኝም ደሞ ደሞ ያቺን ተመተሽ በቃ እድሜሻለሁ ደሞ ችግሩ በቃ ይሄ ነው ፖርን ላይ ያሉ ሰዎችን መቼ መሆን አይቻልም ምክንያቱም በቃ እነዚህ ፕሮፌሽናሎች ናቸው ላይክ አሁን ለምሳሌ ፊልም ላይ አክሽን ፊልም አይታችሁ ጄኪ ቻን እንደዚህ በለቀጣል ምናምን ብላችሁ ትበለቀጡት ሞክሩ እግራችሁ ይሰበራል እንጂ ምንም ታተርፉት ነገር የለም ሶ ኤግዛክትሊ እነዚህ ፕሮፌሽናሎች ናቸው በቃ ስራቸው ነው ሶ እንደነሱ መቼ መሆን አትችይ በጣም አሁን ራስ ያልሽው ነገር በጣም ይገርም ሐሳብ ነው በእውነት አሁን ለምሳሌ ፊልም ላይ ቆይ የሰማችሁ ሰምሰም ወደም ልትገቡ ፊልም ላይ አሁን ለምሳሌ ከዶንቻይ አራት ተረጋጊ ከፎቅ ላይ የዘለለ ከምን ላይ ብዙ አይነት አክሽኖች አለን ይሄን ቤታችሁ አትሞክሩት ይባላል አይደል ኮን ላይ መባል ያለባቸው ብዙ አይነት አሉ እና ያንን እንዴ ልበልሽ አሁን ሁሌ ማለት ተመሳሳይ ነገር እንደምሸለች እናቃለን ኔቸራችን ራሱ ለተመሳሳይ ነገር አይደለም አዎ አዲስ ነገር ኤክሳይቲንግ ነገር ያ እና ብዙ ጊዜ ቀድመሽ ሁሉንም ነገር ኤክሰርሳይዝ ካረክሹ ላይፍ ሹስ ፐርፎርም ካረክሹ ዩ ዋንት ሳምቲንግ ኒው አይደለም ለዛ አዲስ ነገር ፍለጋ በለሽ መራቀቅ ትጀምራለሽ ከተፈጥሮ ውጪ የሆኑ ነገሮች ማለት ነው ከዛ መጨረሻ በዳይፐር መንቀሳቀስ ስፔሻሊ ለሴቷ ከባድ ነው ሄልዝ ፕሮብለም ክሬት ያደርጋል እኔ ማየውን ነገር እዛ አክሮባት እንደሚሰራ ሴት ተገላበጭ እያለሽ ነው እሱ ነው እሱን እኮ ነው የምልሽ ላይ እና ደግሞ በዋቂያን ታገዘ የታገዘ ጌታ እዩ አይባል ኦልሬዲ አዋቂዎች አክት ላይክ ኢት መርቶ መጠቀም የመሳሰሉት ነገር ደግሞ ፖርን ላይ ላይክ በጣም የሆነ ሰዓት ኢፍ ዩ ኪፕ ዋቺንግ ኢት ማለት ነው ስሜት ማነቃቃት ስሜት ያ ስሜትሽን የሚያነቃቃው ነገር ይሄ ዲሴንሲታይዝድ ተሆኝና ሴንስ አይሰጥሽ የምታየው ነገር ከዛ የሆነ የባሰ የሆነ የባሰ የባሰ እና የሆነ ሰዓት ላይ የማይሆን ይሄ የሚሰቀጥጥ የቻይልድ ፖርኖግራፊ የሆነ የእናትና የልጅ የሆነ ብትሰም በቃ ሲክ ሺት ነው ላይክ የምታየው እና በቃ ላይክ ሪል አይመጣም በቃ ለሪል ላይፍ አብዛኞቹን ፖርን ብታይ ኖሮ አሁን ድሮ ማለት ኖርማል ሴት ነው እንደሆነ ከሆነ ታይም በኋላ ስቴፕ ብራዘር ስቴፕ ማም ጌይ ሌዝቢያን እንደዚህ ነው ህዝብ የሆነ መንፈስ የሚያውቅ ነገር ነው ማለት አይደለም በቃ እና ወደ ይሄን ለማየት የሚደረጉት ደግሞ ኤክሳይትመንት ማጣታቸው ነው ለዛ በሁሉም ነገር በልኩ ቢሆን ኖሮ እዚህም ባልደረሱ የለም ያው ማንም ሳያስፈልጋቸው ራሳቸው ሲጀመር እኮ ኤክሳይት ራሱ የሚያደርገው አንቺ በራስሽ አዲስ ነገር ዲስከቨር ስታደርጊ የለም በቃ እንደዛ እንደዛ ሲሆን ነው ደስ የሚለው እንጂ እያየሽ ኮፒ ማድረግ ከትምህርት ቤት ልግቻለሁ አይደል እንደዚህ ብቻ አልቲሜትሊ መጨረሻ ላይ ምረም ይፈጠራው ላይክ ፓርትነራችሁን ማለት የፓርትነር ማለት እኔ አጋር ካለኝ አቴንሽኔ እኔ ጋር አቴንሽኑ እኔ ጋር እና እኔ ጋር እንዲሆን አንፈልገው ገባሽ ላይክ ሴት እንኳን ዞር ብሎ ሳይ ምረም ታፈጠው እና ምን ሰዎች ባለንበት እንትን ኢማጂን እንግዲህ ሌላ ሴት ጋር በጭንቅላቱ which means እኔን እንዲያይኝ እኔ ጋር አቴንሽኑ እንዲሆን እየተፎካከርኩ ነው ሪል አልሆነች ካልሆነች ሴት ጋር ማለት ነው ከስክሪኑ ጋር ቀለሱን ጊዜ ለማግኘት እየተፈካከሩ exactly which is not true አው እና ላይክ ሬኮመንድ ሁላ አላረጋም ላይክ አንዳንድ ሴቶች ደግሞ ላይክ በጣም ኦኬ አንደርስታንዲንግ ነኝ ሞደርን ነኝ አም ሰፖርቲቭ ፈታይበል ምናምን ብላችሁ ራሽ አንድ ላይ ቁጭ ብላችሁ ደግሞ ታያላችሁ ይሄ መግማማት ነው ማለት ለምን አይ ኖ የሰውን አብሮ ተቀላቅሎ ማንኪ ዩ ማለት ኤክሳይት ልታረጊው የሚገባሽ አንቺ ነሽ ኦር ልታረጋግህ የምትገባው እሷ ናት ለዛ ፕሪፈረብሊ ጀስት ወደዛ አይነት ነገር የመሄድ ፍላጎት ካለ ፓርትነርህን ጥራና በእርግጥ በዶክተሮች ሰጀስት ይደረጋል አይደለ ለአንዳንድ ሜሪጅ ቦሪንግ ከሆነ በጣም አዎ ላይክ ኢሹአቸው አሁን ቴራፒ ምናምን እየወሰዱ ኢሹአቸው ሴክስ ላይፍ ከሆነ ማለት መነቃቃት ምናምን መፈላለግ ከሌለ ነው አዎ በቃ ሴክስ ነው ማከለ ኢሹ ቢኖራቸው ፖርን ሰጀስት የሚደረግበት ታይም አለ አክቹሊ
አሁን ለምሳሌ ዊድ ኦር ማርዋና አይመከረ ሪላክስ ለማድረግ ይታዘዛል ነው ዶክተሮች ይታዘዛው አንዳንዴ ሪሊ አኔ እንጃ አኔ ፐርሰናሊ እንታ አንቺ እንደዛ አሜን አኔ እዛ ደርስ አልደርስማ ማለት ማርያም ይመችሽ ይብቃ ይብቃ አኒ እስቲ እናንተ ምን እንደምታስቡ ንገሩኝ። ምን እንደምታስቡት እንኳን እስቲ ንገሩኝ። ስታርጉ ፓርቲቱን ካስፈለገ ይሰራል አፋሪ ፋሳው ካመጣችሁ። አዎ እስቲ አንዳንድ ኤክሳይቲንግ ፒፕል ጨምረን ይሄ ኖሪ በደም ሆት ከተባለ ሆት እናረጋለን። ያ እስቲ ኢንጆይ ያ ስካውን ድረስ ስላያችሁ እናመሰግናለን። ያ ላይክ ሰብስክራይብ ሼር ዩ ኖ ዋት ቱ ዱ ዩ ኖ ዋት ቱ ዱ የቀረተንም እዩት አቋ አቋ ቻው በቃ።